ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛው ክፍል እንሆ። አሻም እንደምን ሰነበታችሁ? ለረጅም አመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት ኢትዮጵያ ሰብአዊ መብት ጉባኤ መስራች የበርካታ መጻሕፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደማርያም መስከረም 19 ቀን 2013 ከዚህ ዓለም በሞት ተለይተዋል። በዚህ በቀዳሜ ጨዋታ በእንግድነት በ2006 በቀረቡ ጊዜ የህይወታቸውን ጉዞ የፖለቲካ አስተሳሰባቸውን በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱንን ታሪካቸውን በተከታታይ ሳምንታት እናቀርባለን። የተከበራችሁ አድማጮቻችን ፕሮፌሰር መስፍን ወልደማርያምን ስንሰናበት ስለ ሰፊ አስተዋጽኦአቸው ስለ ተቆርቋሪነታቸው ያመሰገነን አደራ ተቀባዮችን ማነሽ ማነህ ባለ ሳምንት ይያልነ ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖሮ አልፈዋል። ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። የረፍት ጊዜያችሁን ከኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር ከዛ በኋላ ግን ወደ ኢትዮጵያ ነው ቀጥታ የተመለሱት። ከሶስት አመት በኋላ ቀጥታ ወደ መምህርነት ነው የሄዱት? አሁን ወይንስ የለም? ከህንድ ተመልሼ ማፒንግ ጂኦግራፊ ኢንስቲትዩት የሚባለው አሁን ማፒንግ ኤጀንሲ ሆኖ እዛ ተቀጠሩ። እዛ ነበርኩ። እዛ አሶሲየት ተባባሪ ዳይሬክተር ነበርኩ። ሶስት ወር እንደዚህ ነው የቆየሁት። በዛን ጊዜ የካርታ አነሳስ ነገር ነበር ይመስለኛል አይደለ? አሜሪካኖች። አዎ። እና ከዛ ወዲያ ወደ አሜሪካ ሄድኩኝ። ስመጣም አውቄው ነበር ተነግሮኝ ነበር ወደ አሜሪካ ትሄዳለህ ለከፍተኛ ትምህርት እንደገና እንደምሄዱ ሄዳለህ ተብዬ ነበር። እዛ ሄድኩኝ ወደ አሜሪካ። አልቆየሁም ብዙ። አሜሪካ ደግሞ አንድ ፕራይቬት ትምህርት ቤት አሜሪካኖች በዛን ጊዜ ሪሊ የሚያደርጉት ነገር ሁሉ በጣም ጥሩ ነበር። በፕራይቬት ትምህርት ቤት ጥሩ ተማሪ ቤት የተባሉ እየመረጡ ነው ለተለያዩ ነገሮች የሚልኩትና እኔ ሄድኩበት በጂኦግራፊ በጣም የታወቀ ዩኒቨርሲቲ ነበር፣ ማሳቹሴትስ ውስጥ ማሳቹሴትስ ክላርክ ዩኒቨርሲቲ የሚባል። እዛ ሄድኩኝ። ሁለት ጓደኞቼ ጋር ነበር የሆንኩት። አንዱ ምናልባት ታቂ ሆነ ለአቅም ታየረታ ያረ ልጅ ነው። ሌላው ደግሞ እንዴት ነው ዛሬ ሰሞኑን አሳ መብላት ያስፈልጋል ይዋጡ እና ከነሱ ነበሩ። ሶስት ነበር። እነሱ አንደር ግራጁዌት ተማሪዎች ነበሩ፣ እኔ ግራጁዌት ተማሪ ነበርኩ። እዛ ቆየን እና በቃ ግራጁዌት ፈተና ያስጨርሰመው ተንደርድሬ መጣሁ። ስመጣ ልክ እኔና ስዩም አሪጎት አንድ ላይ ነው የመጣነው። አንድ ቀን ነው የገባነው እዚህ። እሱም ከዛው ነው፣ ከሃርቨርድ ነው የወጣው። አንድ 40 ኪሎ ሜትር ነው ልዩነታችን። ከዛ እንግዲህ ስዩም እኔ በጣም ማከብረው አንድ ቀን ትልቅ ቦታ ኢትዮጵያ ውስጥ ይደርሳል ብዬ የምገምተው ሰው ነበረ። ጎበዝ ነው። ነገር ግን ባቋራጭ ሄደና ወጣ እንችልበት ደረጃ ላይ በት በኋላ ነገሩ አላማረም እንጂ እኔም እንደተመለስኩ እዛው ማፒንግ ጂኦግራፊ ኢንስቲትዩት ገባው።
ተባባሪ ዳይሬክተር ጃ ዳይሬክተሩ አንድ አሜሪካን ነበር። ብዙ የካርታ ያየር ፎቶግራፍ ነበር ዛ አሜሪካኖች አንስተው ነበር ኢትዮጵያን በሙሉ ባየር ግዲዛ ለኔ እንደው ያን ጊዜ ትንሽም ቢሆንም ማቀው በዛ በተለይ በዛ ጉዳይ ማታ ማታ አሜሪካኖች እየመጡ የሚነጋገሩት ነገር ምን ባየር ፎቶግራፉ ጉዳይ እኔን በጣም ይከነክነኝ ነበር። ምን ይላሉ? ያባይን ወንዝ አካባቢ ተከትሎ ነው ያባይ እሱ ብቻ አይደለም ራገሪቱን በጠቅላላ እንግዲህ ያን ጊዜ የአየር ፎቶግራፉ አሁን እንኳን ምንም መስጠንቅ ነገር የለም በእጃቸው ነው ያለው ሁሉ ነገር በሳተላይት እዛው ተቀምጣው ያን ጊዜ ግን አሳስብ ነበር እንደዚህ እንደ ሀገራችን ዝም ብለን ገልጠን መስጠት ነው የሆነውና ለምን ንቆጣጠር ይያልኩ ከዚህ ከለው ዳይሬክተር ጋራ ግብ ግብ ተያያዝ ና እሱም ላገሩ እኔም ላገሬ ነው ና በጭራሽ ማንኳን ሆን እኔ ድጋፍ አጣሁ ከኛ በኩል የሚገባውም ሰው አጣሁ የትምህርት ሚኒስቴር ያን ጊዜ ልጅ እንዳልካቸው መኮን ና አይ እንዲህ ከሆነ እኔ አስተማሪነቴን ብቀጥል ይሻላል ብዬ እያሰብኩ ሳለ ዶክተር ማት የዩኒቨርሲቲ ኮሌጅ ፕሬዚደንት ጠራኝና ለምን ዩኒቨርሲቲ ኮሌጅ መጣ ስታስተምር ማለት እኔ እንደውም ፈልጋለሁኝ እያሰብኩበት ነበር አልኩት። ይሄንን ተስማምቼ ለመሄድ በመዘጋጅበት ጊዜ ከልጅ እንዳልካቸው ደብዳቤ ደረሰኝ። ወደ ዩኒቨርሲቲ ተዛውሯል ቢል ተዛውሯል። አሁን እሱም ሱንም ያገባው አይደል ጥራሽ ና እኔም አይ ግድ የለም አልኩና እኔም ተዛወርኩ። ዩኒቨርሲቲ ኮሌጅ ገባሁ። እዛው ቀረሁ እንግዲህ ረጅም አመት። አዎ ረጅም አመት። እንግዲያውም ብዙ ስራ ይሰሩበት ነው መቸስ ፕሮፌሰር ዩኒቨርሲቲ እስከ ቅርብ ጊዜ ድረስ አሁን ስላላረጋግጥኩ ነው እንደዚህ የምለው የጂኦግራፊ ትምህርት መማሪያ መጽሐፍ የርሶ ነበረ። ይሄ የኢትዮጵያ ካርታ አለ መማሪያው ከእንግዲህ እሱ ደግሞ ከኤሌመንተሪ ጀምሮ መማሪያ የነበረው የርሶ ጽሑፍ ነበር የርሶ ስራ ነበርና ይሄ ትልቅ አስተዋጽኦ ነው ነው አይመስሉትም? እንግዲህ ሌላ ስለሌለ ነው። የለም የለም። የተማሩትን ነገር ለሌሎች ለማስተላለፍ ጥሩ መንገድ በጽሑፍ ማስቀመጥ ነው። አዎ ማሳተም ነው። እነኚህ ነገሮች በጣም አስፈላጊ ናቸው። እንግዲህ ሁላችንም የተማርንበት ነው ለጂኦግራፊ ትምህርት ብሎ ያዘጋጁት ግን ደግሞ ሰፊ የሆነ ጉዳዮችን የሚያነሳ መጽሐፍ ነው እሱም ራሱ ቢሆን ኢትዮጵያን በአጠቃላይ በብዙ መልኩ የሚያሳይ ነው። ይሄንን እንደገና መለስበታለሁ። በተለይ በመደምደሚያው ላይ ያለው ነገር ወደፊት የሚመለከት ነገር ነው። ችግርና ልማት የሚል ነው አይደል መደምደሚያው? እና እሱ ላይ ምን ይላሉ እርሶ? አንድ ሀገር ኢትዮጵያ ለምናት ሀብታምናት ህብረተሰቡ ችግረኛ ነው። በዚህ ላይ ሰፊ ትንታኔ ይሰጣሉ። እዛ ላይ አሁን የሚሉኝ ነገር ካለ ጥሩ ነው ግን እኔ ወደፊት ይሄንን እናነሳዋለን ብዬ ነው። ከዛ በፊት ግን ላነሳም ፈልገው ዩኒቨርሲቲ እርሶ መምህር ሆኖ በገቡበት ጊዜ በጣም ብዙ ኢትዮጵያውያን እንደርሱ ያሉ ኢትዮጵያውያን ወጣቶች በየሀገሩ ተምሮ የተመለሱበት ጊዜ ነው። ግን ደግሞ የሚያዩት ነገርና አገራቸው ውስጥ የሆነው ነገርና መቼስ ያገኙት እውቀት አይነን ይከፍታል አልጣጣም እያላቸው የተለያየ መንገድ ብሶታቸውን የገለጹበት ነበር። አንዱ ግጥሞች ናቸው ዩኒቨርሲቲ ኮሌጅ ቀን የሚሉት ናቸውና እዚህ ላይ ሱን ማንሳት ጥሩ ይመስለኛል። ኮሌጅ ቀን ግጥሞች በኋላ ለመጣው የተማሪዎች ንቅናቄ እንደ እርሾ ነበር ማለት ይቻላል ይመስለኛል። አመስሎትም መቀስቀሻ ነበር ማለት ይቻላል።
አሁን እርሶ በ 57 የጻፉት አለ እነ ግራ ገባኝ ግዴለም ሰምታለች 58 ላይ ታሪክ ይህን ሲጽፉ ስሜቶ ምን ነበር? ወል ለዛን ጊዜ የሚሰማኝን ስፔስ እንደው በተለይ አላቀው ነገር ግን እኔ በኢትዮጵያ እንግዲህ እንትኔን ታየዋለሽ እኮ ምራ ተገመነን ገባ አስተማሪዎኝ ወጣሁ ለምን ወጣሁ እንዴት ወጣሁ ካርታና ጂኦግራፊ ኢንስቲትዩት ገባሁ ወጣሁ አወጣጤን ተነጋግረና እኔ ማንም ሰው ሳይነግረኝ ለሀገሬ ለወገኔ ይሆናል የምለውን ነገር ልስራ ላሳይ ባይነኝ አይሆንም አንታት ነገረንም አይማንተ ብቁ አይደለህም ሲሉ እንግዲህ ያን ጊዜ ግጭት ይፈጠራል። ሳንነቃነቅ ሳየው በጣም ያናድደኛል። አቶ ከበደ ሚካኤል ናኔ የሆነውን ልንገርሽ። ትምህርት ሚኒስትር የነበሩ ጊዜ አንድ ነገር ስራ የስራ ጉዳይ ነው ከአሜሪካ መጥቼ እሳቸው አቶ በለጠ ጋር አቶ በለጠ እሳቸው ጋር እሳቸው አቶ በለጠ ጋር እንደዚህ እንደ ቴኒስ ኳስ ይቀባበሉኛል። በኋላ አንድ ቀን ርድ አለኝ እሳቸው ጋር ምንድን ነው እኔ ኳስ አይደለሁም እኮ እንደዚህ የምትቀባበሉኝ አለ በሉ የለም በሉ ቀላል ነው ለምንድነው እንደዚህ የምታደርጉት አልኩና ጮኩኝ። እናንተ ከአሜሪካ የምትመጡ ልጆች እንደ ሁሉ ነገር እንደ አሜሪካ ኳ ኳ ኳ ያለ ምትፈጸ ይመስላችኋል? ይሄ አሜሪካ አይደለም አሉ። ለምንድነው አሜሪካ አይደለው አልኳቸው። ለምን አሜሪካም ያሉት ሰዎች ናቸው እንደዛ ነገሮችን ያፋጠኑ የሚሰሩት ሰዎች ናቸው እኛም ሰዎች ነን ልንሰራው እንችላለን ከፈለግን አሜሪካኖች ብቻ አይደሉም ለዚህ የታደሉት እኛም ከፈለግን ማድረግ እንችላለን አልኳቸውና በሩን ዘግቼ ወጣሁ። እንዲህ አይነት የሚረዳ ሰው እንግዲህ በእውነቱ ያገኘሁት አቶ አካል ወርቅን ብቻ ነው። ደሄ ልጅ ምን አድርግ ነው ምትሉት ኮል ስራ አልነው ለስራ ያለ ነው ይያሉ ምፈልገው ሁሉ የሚያድርጉልኝ እሳቸው ነበሩ። ሰውዬ እዛው ያ ስራ ያገናኘነን እንጂ ሌላ ምንም ጉድኝነት የለንም። ሌሎቹ ግን ጋሬጣ ነው የሚሆኑት በፍራትም ይሁን በስጋትም ይሁን ባለማወቅም ይሁን እና ይሄ ይበልጥ ያናድድሻል አንድ በኩል ይበልጥ ገፋፋሻል ይበልጥ እልህ ያስይዘሻል ይሄ ሲሆን ደግሞ ባንቺ በኩል ይበልጥ ያስጠላሻል እንድትጠየ ያደርግሻል እንዲገፉሽ ትሆኛለሽ። ከዛ በኋላ አይ የሱማ ነገር ይባላል አይ ይሄ ልጅ እንደው እየተባለ ይሄ ልጅ እንደተባልኩ ባጽ ያል ስላሴ ዘመን እኔ ይሄ ልጅ እንደተባልኩ አረጀው ባጽ ያል ስላሴ በኋላ ደግሞ በደርግ ዘመን በድንገት ይሄ ሽማግሌ ተባለ ከልጅነት ወደ ሽምግልና በድንገት እና አሁን ደግሞ የጃጀ እንትን ላይ እኮ ነው ፌስቡክ ላይ የሚጻፍ ነገር እኮ ነው ነግርሽ ፌስቡክ ላይ የጃጃጅታል ይሉኛል እና ያለን እስቲ ማን ደጃጀን ያለን ከዚህ ኢንተርቪው በኋላ ተጠየቅ መስከረም ዛሬ ስዋዛ የለም ሲሉ ወይም ደግሞ ግዴለም ሰምታለች ሲሉ ዝም ልል አልቻልኩም ሲሉ የልቤን ነገርኳት ብትወድም ባትወድም ሲሉ አንድ የኪነጥበብ መንገድ ግጥም እንደመተንፈሻ
አድርገን ብንወስደው ብዬ ነው ይሄንን ያነሳሁት። እና የእናንተ ዘመን እንግዲህ ምናልባት ዮሐንስ አድማሱ ነበር ወይስ በኋላ ነው እሱ? ተማሪ ነው እሱ። እንግዲህ በኋላ ነው። አዎ። መግለጫ መንገዶቹን እነኚህ ነበሩ። ሞት ማለት ከፕሮፌሰር መስፍን ወልደማርያም ምንጭ እንጉርጉሮ መጽሐፍ። ሞት ማለት ተንጋሎ መተኛት፣ አለመንቀሳቀስ፣ ፍጹም እንቅልፍ ዓለም፣ ፍጹም የሕይወት ቀውስ። አለመደሰት ነው ተከፍቶ አለማልቀስ። የሪሳ እኩልነት ርኩስ የለ ቅዱስ። በኅብረት መበስበስ፣ በየቀኑ መፍረስ። ሞት አለመስማት ነው ጆሮ ዳባ ልበስ፣ ክርስቶስ ሲሰቀል ሲፈታ በርናባስ። ሞት ማለት አለመናገር ነው ጭው ያለ ዝምታ፣ የመቃብር ሰላም፣ የሬሳ ጸጥታ። ድሃ በሰሌኑ ሳጥን ገብቶ ጌታ፣ የውሸት ልዩነት ተጋድሞ በተርታ። አይመሽ ወአይነጋ፣ ጠዋት የለው ማታ፣ ሐዘን የለ ለቅሶ፣ ደስታ ፈገግታ። ዘፈኑና ለቅሶ የምስጥ ሹክሹክታ። ሞት አለመስጋት ነው የግዴለሽ ዓለም፣ ድንጋይ ተሸክሞ በውሃ ላይ መቆም። ጤንነት የለበት አያጠቃው ሕመም፣ ትዝታ የለበት ሳይታይበት ሕልም። ቡቃያው አያሸት ፍሬው አይለመልም፣ ዝናብ አይዘንብበት ድርቀት ነው ዘላለም። ማንም አይጎዳ ማንም አይጠቀም። ፕሮፌሰር፣ ዩኒቨርሲቲው ይመች ነበር ለእንደርሱ ያለ ሰው ለስራ የስራ ነጻነት በመስጠት በኩል ነው? ነጻነቱ በግድ እንዳጋጣሚ ሆኖ ጥቂቶች ሰዎች አስተማሪዎች፣ ጥቂቶች ብዙ አልነበሩ፣ ጥቂቶች አብርሃም ደሞዝ፣ ዶክተር ጌታቸው ኃይሌ ነበር፣ ጌታቸው ኃይሌ፣ አንዳንድ ደግሞ ወጣቶች ነበሩ። አሜሪካ የሄዱ ቀሩ እንጂ እነዚህ ወጣቶች ነበሩ። እነዚህ ቡና ስንጠጣ ዩኒቨርሲቲ ኮሌጅ ውስጥ ዩኒቨርሲቲም ውስጥ ቡና ስንጠጣ እንነጋገርና እንገናኝና አንድ ነገር እናደርግ እንባባላል። እናደርጋለን፣ እንጋጠማለን ከአድሚኒስትሬሽኑ ጋር። ካሳ ወልደማርያም የነበረ ጊዜ ይሄን ያህል ብዙ ችግርም አልነበረም። አክሊሉ ሀብቴ ሲመጣ ችግር መጣ። እንደውም ያን ጊዜ ዩኒቨርሲቲው 7ኛ ፖሊስ ጣቢያ ይባል ጀመረ። ግን እኛም እሺ አንልም ነበር። አንድ ምሳሌ ልስጥሽ። አንድ ጊዜ ተማሪዎቹ እኔን ንግግር እንዳደርግላቸው ጋብዘው ነበር። ራስ መኮንኑ እና ማታ ራስ መኮንኑ ሆሉን ዘጋና አይቻልም አለ። ዘበላ ልጆቹ መጡና እንደዚህ ዘጋው አሉ። ታዲያ ምንድን ነው ችግራችሁ? ያ ሜዳ ነበረ ከፋክልቲ ኦፍ አርትስ ፊት ለፊት፣ ሶሻል ሳይንስ ፊት ለፊት። እዚህ ተሰብሰቡ አልኳቸው። እኔም ራዜን ድምፄን ተማምኜ ነበረ። እዚህ ተሰብሰቡና እዚህ እንነጋገራለን። ተሰበሰቡ፣ እዛ መናገር ጀመርኩኝ። ድምፄ ስትል እያወራሁ ለጥቂት ጊዜ አወራሁ። ከዛ በኋላ መጨረሻ አልቻልኩም መጮህ። በአት ተማሪ ነው፣ ብዙ ተማሪ ነው የተሰበሰቡ። ንግግሩ በምን ላይ ነበረ? እርግጠኛ አይደለሁም ንግግሩ ምን ላይ እንደሆነ። ይሄው የአገር ችግር ነው። አምሹር የሆነው አንድ የአገር ችግር ነው። የነጻነት የእኩልነት እንደዚህ አይነት ነገር ነው። ብዙ ጊዜ ጮኩ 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 ግሮሬን እስቲያመኝ ድረስ እና
በሌላ ጊዜ ይሁን ብለን እንግዲህ እንዳንሸነፍ አደረግነው ግን አልሆነልንም ነው በጽሁፍም እንደዚሁ እንጽፋለን ውይይትም ባለው መስሄት ነበር እንጽፋለን ሳንሱር እናድርጋችሁ ሲሉ እንብንላለን እንጮሃለን ሪንላለን በመጨረሻ ላይ ዩኒቨርሲቲ ታትሞ የሚወጣ ነገር ሳንሱር አይደረግም ተባለ። ሶ እኛ የምንጽፈው ነገር ምንም ሳንሱር አይደረግም ነበር እንደልባችን እንጽፍ ነበር። በዚህ ጊዜ እኮ ነው እኛ ነጻ ስንሆን 4 ኪሎ እና 6 ኪሎ ለሬ 6 ኪሎ ዩኒቨርሲቲው ቫቲካን ነው መባል ተጀመረ። ለብቻው ራሱን የቻለ ግዛት ነው። ለብቻው ለማንግስት ነው ተባለ። ደና ሄደን ነበር። ደና ብዙ ጊዜ ደጃዝማች ካሳ ወልደማርያምን ብዙ ሰዎች በጥሩ ያነሷቸዋል። ረቂቅ ሰው ናቸው ይሏቸዋል። የንጉሱ አማች ናቸው። ባንድ በኩል ስለሳቸው እርሱም ያነሱት ነገር አለ እዚህ ላይ ነው። ምንም ስለሱ በእውነት በዩኒቨርሲቲ ፕሬዚደንትነቱ ከጥሩ ነገር በቀር ምንም ማውራት አይቻልም። በጣም በጣም ጎበዝ ሰውዬ፣ አስተዋይ ሰውዬ ያነባል፣ ነጥቦችን ይከታተላል፣ አይፈራም፣ ማንንም አይፈራም። እንዲህ እንደው ፊት ለፊት የሚጋጭ አይደለም እንጂ ግን ሐሳቡን ይዞ ከማንም ጋር ይጋፈታል። ላይም ቢሆን ምናልባት ታውቂ እንደሆነ አላቅም፣ መጀመሪያ እኮ እሱ የጃኖይ ጸሐፊ ነበር። አላውቅም። የጃኖይ ጸሐፊ ነበር። እዛ እያለ ጃኖይን በአንዳንድ ነገር በጉዳዩ አብስሏቸው ይቆያል። ሰዎቹ ታዲያ ሲመጡ ጃኖይን ጥሬ ሆኖ አያገኙቸው እንደፈለጉት። በዚህ ምክንያት እየተናደዱ ሄዱ ሰዎች። እሱን ከዛ ለማስወጣት ነው ተቻላቸውን ሁሉ አድርገው አስወጡት። ወደ ላይ ወረወሩት ወደ ዩኒቨርሲቲ። እና ወደ ዩኒቨርሲቲ መጣ። እኛም ጋር አቀባበላችን እኔ ያላል ነበር እንደው ትንሽ እንትን ነበር ከቤተ መንግስት የመጣ ሰው። አዎ እንደዛ ሆኖ ግን እንደንቻችን ይሄ ሰውዬ ከኛ በመንድን ነው የሚለየው? በቤተሰቡ በትምርቱ ምን ከኛ በምንም አይለየም። ሳናየው ለምን ብለን ነው ምን ፈርጀው? እነው አየ ነው በእውነቱ ጎበዝ ሰው ነው። እንደ አንድ ምሳሌ በሰጥሽ እሱን አሰራር ዘዴ አንድ ጊዜ ታሞ ተኝቶ ነበር። ተማሪዎች አመጸው ነበር። እኔ ለነዛ ለወጡት አባረሯቸው ተማሪዎች ከአስተማሪዎች ከአንዳንዶች ሰዎችም እንደዚህ ገንዘብ እየሰበሰብኩ ሰጣቸው ነበር። መብያ ያላቸው እነዚህ በተለይ ከውጭ ከክፍለ ሀገር የመጡ ልጆች ምንም የሚበሉት ነገር የላቸው እና ገንዘብ እየሰበሰብኩ ሰጣቸው ነበር። ይህንን የበታቾቹ ሹማምንት ኤግዛክትሊ ሎፕቴ ናቸው። እኔ ይቅርታሽንና ስም ሳልጠራ መናገር አልፈልግም። መሆን ካለበት እውነቱን እየተናገር ነው መናገር ያለበት። አለበለዚያ አለመናገር ነው። ስለምን እነሱ ካሉ ሰዎቹ በህይወት አይደለም ካሉ ይከራከሩ። እሺ። እና አክሊሉ አብቴና ሙሉጌታ ወዳጆ ነበሩ። እነሱ ስልክ ደውለውለት መስፍን እንደዚህ ያደረገ ገንዘብ እየሰፈሰበ እየሰጣቸው ብለውታል። ደግሞ እንደዚህ ብሎ ጽፏል ተብሎም ደግሞ ተነግሮታል። ከታመመበት ተነስቶ መጥቶ ስልክ ደወለልኝ። ሄድኩኝ። እንዴት ነው የምሰማው ነገር አለኝ። ምንድን ነው የሰማው?
የሆነውን መጣቀው ነገር ነው። ልጆቹ አንድ የሴቶች ሾው ነበር መስለኛል እና ሱሲ ደረቅ ዛይ ነበሩት ልጆች አባረሩ አያስፈልግም ተብሎ የፋሽን ሾው ነበር መስለኛል። አዎ ሱ ነበር እዛ ያሉት አሜሪካውያን መምህራን ሴቶቹን ሰብስበው ፋሽን ሾው ያዘጋጃሉ። አዎ ያማሪው ደግሞ ዘራፋል። አዎ አሶጣቸው ንዘን ልጆች አንዳንዶቹ ላይብረሪ ቁጭ ብለው ነው ወብሸድል ነሳው ላይብረሪ ውስጥ ያሉትን ሁሉ ቆና ያሶጣው። እሱም ቢዝነስ ቫይስ ፕሬዚደንት ነበር። አሶጣቸው ናን እንት እነዚህ ልጆች የቲግቡ ያ ላይብረሪ ቁጭ ብለው ሲያጠና የነበረው አያቅም ምን እንደሆነ ማያቅም እኮ እንደዚህ ሆኖ ገንዘብ አስባስ ያለው ለልጆቹ የሚበሉት የሚያድሩበት ስለሌለ ያውም የሚበቃቸው አይደለም እንጂ ብቻል ላምጨምር ነበር አልኩት። ይሄው ነው አለኝ። እኔ ማቀው የለም ሌላ እንዴ እንደዚህ እንደዚህ ተብሎ ተጽፎ ነበር አለኝ። እኔ ስላደረኩት ነገር ፋክቱን የነገርኩ ነው። ስለዛ ፋክት አንድ ሰው ኢንተርፕሬት አድርጎ ተርጉሞ ያንን ለዚህ ምክንያት ነው ለዚህ ምክንያት ነው ብሎ እሱ በፈለገ ቢጽፍ እኔ ኃላፊነት የለኝም እኮ ተጠያቂው ነው አይደለሁም። እኔ ተጠያቂነት ለሆነው ነገር ነው። ለሆነው ነገር ገንዘብ ሰጥቻለሁ ያ እውነት ነው። ለዚህ ኃላፊነት አለ። እነን ለምን አደረገው ለሚባለው ትርጉም እኔ ኃላፊነት የለኝ ማልኩት። ብድግ አለና ይቅርታ ልጠይቅህ በጣም አዝናለሁ ከቤተ ስለጠራ ይቅርታ አደርግልኝ ስለሆነ ነገር ሁሉ አለኝ። እኔ ደነገጥኩኝ። ያለቃ ያለቃ ነው ሰውዬና አጨም ማላቀው ነገር ነው። በኋላ ሶጣ ነበሩ አክሊሉ አውቴና ሙሉጌታና እንደ ጴጥሮስ ቁልቁል ልታሰቅሉኝ ነበር የጠራችሁ ሄድኩኝ። እንዲህ አይነት ሰው ነው። ሌላ ልጅ አንድ ጊዜ እንደዚሁ በረብሻ ነው ተማሪዎች ረብሸው አስተማሪዎች ተሰብስበን እሱ ይናገራል ስለ ጉዳዩ። አንድ አሜሪካን እነዚህ በጣም አረመኔ ወታደሮች ፖሊሶች በዱላ ሲደባደቡ ምን ሲሉ በጣም ጨካኞች ምንት ሲያለ ወረደባቸው ፖሊሶቹ ላይ። ከዛ ትክ ብሎ ሰውየውን አየውና ከየት ነህ አለው። እኔ ከሺካጎ ነኝ አለ። እና የምትለኝ አሁን የሺካጎ ፖሊሶች ከኛ ፖሊሶች ይሻላሉ ነው የምትለኝ አለ። እኔም አውቃቸዋለሁ የሺካጎ ፖሊሶችን የሚሻሉ ከሆነ መሄድ ትችላለህ አለ። መሄድ ትችላለህ ነገ መሰናበቻ ወረቀት አቅርብ እቀበላለሁ አለ። እንደዚህ ነው ሲባልጉበት አይወድም። ግን በትክክል በእውነት ከተናገሩት ሳያከብራል። ተማሪዎች እንደነ ብራና መስቀል ያለ ለኛ ልጅ ሌሎችም በጭራሽ ለተማሪዎች ንግግር እንዲያደርግ አይፈልጉም ነበር። ያበላሽብናል ይላል። ያበላሽብናል ነው። ለምን በሁለቱም ቋንቋ ከተናገረሱ ጎበዝ ነው። በደንብ አድርጎ አለሳልሶም ይዘውራቸዋል። እነን ስለማያውቁ በፍጹም በጭራሽ ከተማሪዎቹ ጋር እንዲገናኝ አይፈልጉም። ያከብሩታል። አይ ኖ ያከብሩታል። ነው ባይስማሙ ደጃዝማች የሚለውን ሹመት ደግሞ ተሰጥቷቸዋል። ምንም እንኳን ነው እንዴ?
በኋላ እኮ እንጂ ዘመናዊ ትምህርት የተማሩ ሰው ናቸው። አዎ እንዴ? ዋሽንግተን ስቴት ዩኒቨርሲቲ ነው የተማሩ። ፖለቲካል ሳይንስ መስክ። አዎ። በራሱ ለፍቶ እንጨት ፈልጦ ዛፍ ቆርጦ ነው የተማሩ። ስለ ደጃዝማች ካሳ ወልደማርያም ነበር እንግዲህ። ደጃዝማች የተባለው አላወደ ወደ ወለጋ ሲሄድ መሰለኝ ወደ ወለጋ ሲሄድ ነው ወይስ እርሻ ሚኒስቴር እንደዚህ አንድ ቦታ ሲሾም ነው ከዩኒቨርሲቲ አይደለም? ቀደም ብለው እንደነገሩኝ እግር ኳስ ተጫዋች ነበሩና ይመለከታሉ ፕሮፌሰር እግር ኳስ? አዎ ይመለከታሉ። ሌሊት ሁሉ ነው ቁጭ ብዬ የምመለከተው። አሁን መቼም ከጊዜ በኋላ የመጣ ነው። ድሮ እኔ ኳስ በምጫወትበት ጊዜ ኳስ ማየት ኳስ ጨዋታ ማየት በፍጹም አልወድም ነበር። ያናድደኝ ነበር እና አላይም ነበር። አሁን ግን ዘመን ሲለወጥ ወደ ተጫዋችነት ወደ ተመልካችነት መለወጡ ግዴታ ሲሆን አሁን ደስ ይለኛል፣ ያስደስተኛል። ጥሩ ኳስ ጨዋታ ካለ ጥሩ ተወዳዳሪዎች ከሆኑ ማየት ወዳለሁ። አንዱን ደግፈው ስሜቱ ይቆጣል ወይም ይደሰታል? አዎ የጥሩ ጨዋታ የሚጫወቱ ከሆነ ወይ ደግሞ አንዳንድ ተጫዋቾች እንደ ዝም ብሎ በጉልበት ብቻ በዘመናዊ እንደኛ ጊዜ አይደለም። እኛ ጊዜ እርግጫው ዋና ነበር። ዛሬ ግን በእውነቱ የኳስ ጨዋታ ነገር ረቂቅ ጥበብ ሆኗል እና ያ ያልገባው ተጫዋች ሳይ ደስ አይለኝም እናድኛል እንጂ በተረፈ ለጥሩ ቡድን ነው ማደለው። አሉ አንዳንዶች ደስ የሚሉኝ መቼም አንዳንድ ሀገሮች ኖር ያለው ተቀምጫለሁ እና ለእነዚያ ሀገሮች ትንሽ ቢያሸንፉ ለምሳሌ እንግሊዝ ነው አሜሪካ አሜሪካ እንግሊዝም ሆላንድ ብዙ ጊዜ ይጀበታለሁኝ ኔዘርላንድ ገነን ዘል አስገባችል ነበር ግን አለብንና ነገር ይቆጣዋል። አዎ እንግዲህ ብዙ ጊዜ እርሶም ተጫዋች በነበሩበት ጊዜ እነ አቶ የድነቃቸው ተሰማ ይዘው ከመጡት ጋራ ብዙ ጊዜም ደግሞ በዘመኑ ስለነ ፔሌ ብዙ ይወራ ነበር። እንደውም ከሀገራችን ስፖርተኞች እኩል እና ፔሌን ጃርዚኒዮ እነዚህ እየተባለ መጽሔት ላይ ስለሚወጣ እናውቃቸዋለን እና ብዙ ኢትዮጵያዊ ለብራዚል ይደግፋል። እርሶስ? ብራዚል ጥሩ ተጫዋቾች ናቸው። የፉትቦል አዲስ እንደው ደረጃ ያደረዙት ናቸው ይባላሉ። ልክ ነው። ሁላችንም እንደግፋቸዋለን። እኔም እደግፋቸዋለሁ። ከነዛ ውስጥ አሁንም ቢሆን አንዳንዶች ተጫዋቾች እስካሁንም ድረስ አሉ። ምርጥ የሆኑ ስመጥር የሆኑ ተጫዋቾችና እንዳራ የሚታዩ በእውነቱ በዚያን ጊዜ እኛ አልሰማንም እኮ እና ብራዚልን እኔ በምጫወትበት ጊዜ ብራዚልና የምናምንን አልሰማንም። እኛ የውስጣችን ነበረ ዋናው። ኢትዮጵያ ውስጥ ብዙ አይነት ቲም ነበረ። የአርመን ቲም ነበረ፣ የግሪክ ቲም ነበረ፣ የጣሊያንም ቲም ነበረ። ከዛ ደግሞ ኢትዮጵያውያን የክብር ዘበኛ፣ የጦር ሰራዊት፣ የድሬዳዋ ጠጠን እነዚህ ውስጥ ማስገባቸው ድሬዳዋ፣ አስመራ፣ ባይሶራ እነዚህ ሁሉ ነበሩ። እነዚህ በጣም ኃይለኞች ቡድኖች ነበሩ። በጣም ግሩም ግሩም የሆኑ ቡድኖች ኢትዮጵያ ሻምፒዮን። አንዳንዶች ሰዎች ለምሳሌ ነቃቸው ተሰማ ብዙ ሰዎች ሲጫወት አላዩትም እና ያሳዝናል። ምናልባት በዚያን ጊዜ አልተጀመረም እንጂ ቪዲዮ ቢኖር ኖሮ እንደ የእሱን አጫወት ጨዋታውን በጣም በጣም የሚደነቅ ተጫዋች ነው። እዛ ያንን ግዙፍ ሰውነቱን መቆጣጠር ሲችል፣ ግዙፍ ሰውነቱን ተቆጣጥሮ ኳሷን ሲቆጣጠራት በጣም ሌላ ነው። ወነቱ እና የራሳችንም ጥሩ ጥሩ ተጫዋቾች ነበሩ። ዘንዳው ማስተዋወሳቸው ዘንግዜ ከነበሩ እንደሱ
ከጦር ሰራዊት አንድ ከበደ የሚባል ነበር። መታፈሪያ ነው? አዎ ከበደ መታፈሪያ። አንቺ ከይታ ወክሻቸው? እኔ መጀመሪያ ስራ የጀመርኩት መርሃ ስፖርት ጋዜጣ ላይ ሪፖርተር ሆኜ ነው ፕሮፌሰር ለዚህ ነው የመጀመሪያ አሁን እንግዲህ ኢንተርቪው ተቀየረ ማለት እኮ ነው ተቀየረ ሌላ ደግሞ የኢትዮጵያ ፉትቦል 25ኛ አመት የሚል በጣም ጥሩ ጽሁፍ ይመስለኛል የኢትዮጵያ ሬዲዮ ስራ አስኪያጅ የነበሩት አቶ ገዳሙ አብርሃ ያዘጋጁት ይመስለኛል በእንግሊዘኛና በአማርኛ የተጻፈ ስለ ኢትዮጵያ ፉትቦል ታሪክ የሚያወራ አንድ ጥሩ መጽሐፍ ነበርና እሱንም እንደ ሬፈረንስ ብዙ ጊዜ እሱን ተመልክቼዋለሁ ከስራዬ ጋር ተያይዞ ነበር ኢትዮጵያ 25ኛው አመት ላይ ይመስለኛል ኢትዮጵያ ፉትቦል 25ኛ አመት ሚል ይመስለኛል እና እዛ ላይ ጥሩ ታሪክ ነበር እንግዲህ የግሪክ ኦሎምፒያኮስ ጋራ ግሪክ ሀገር ሄደው ተጫውተው ነበር ፕሮፌሰር ከእናቱ ይድነቃቸው ጋር አልተጫወቱ እሺ እኔ ከእነ ይድነቃቸው ጋራም ጫወተው እኔ ዩኒቨርሲቲ ኮሌጅ ቡድን ውስጥ ነበር ዩኒቨርሲቲ ኮሌጅ ቡድን በጣም ጥሩ ቡድን ነበር ከነ ጊዮርጊስ ከነዚህ ጋር ነበር የሚፎካከረው እና ምን ጫወታ ጫማ ተሰጥቶን በደንብ በስራት በወጉ ከነሱ ጋር እና ትልቅ ጥሩ ነገር ነው እንደው ከነ ይነቃቸው ጋር ተጋጥሞ እርሶ የነበሩበት ቡድን ውስጥ የነበሩት እንግዲህ እነማን ማን ናቸው? ነጋሽ ገብረ ማርያም ነበረ ጋዜጠኛ ናቸው ደራሲ ናቸው ነበረው ገብረ ክርስቶስ ደስታ ነበረ ጌታቸው መድኔ ነበረ በድሪ የሚባል ነበረ አንድ ወናቸው ማለት ብዙ ዘመን ነው የሆነው እና የት እንዳሉ አብዛኞቹም ያላቃቸው እንደስማቸውም ተረስቶኛል ወጭ ረጅም ጊዜ ነው ምህረተአብ የሚባል በኋላ ዶክተር የሆነ እሱ ጎልኪፐራችን ነበረ ያስመራ ልጅ ነው አሜሪካ ነው ብቻ ያለ ይመስለኛል ካለ ከነዚህ ኃይለኞች ቡድኖች ጋራ እየተጋጠም እንገባ ነበር ይጠቅሙታል እኮ ያ ስፖርተኛነቱ በጣም አሁንም ጠቅሞታል ይመስለኛል በጣም እኔ ስፖርተኛ በዛ ላይ ደግሞ ጂምናስቲክ ሰራለሁ አሁንም ይሰራሉ አይ አሁንም ቆንጆ ናችሁ ያን ጊዜ እኮ በ11 ሰዓት እየተነሳው ነው እስከ 1 ሰዓት ድረስ ሮጣለሁ ብዙ መጫወቻ መሳሪያዎች አሉ ጂምናስቲክ መሳሪያዎች አሉ እነሱን ሰራሉ ተፈሪ መኮንን ተማሪ ቤት የተሟላ ነበረ በዚህ እና ደህና ሰውነቴን አበረጠምኩት በዚያን ጊዜ ነው በዚህ ጠበቀኝ እስካሁን ድረስ ጠብቆኛል እንዴ በጣም አሁንም ብርቱ ነው እኮ ብርቱ ነው ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የፕሮፌሰር መስፍን ወልደማርያም መታሰቢያ ነው። ፕሮፌሰር ጌታቸው ኃይሌ እርሱን ጥቁሩ ዮሴፍ ይሎታል። ለምንድን ነው? ሌላ ደግሞ በጣም እንግዲህ ኢትዮጵያን ተዟዙረው ከጎበኙ ሰዎች አንዱ ሶኖት ይባላል ፕሮፌሰር ስራው ነው ወይንስ በጎብኝ አይን የማየት ነገር ነው ወይንስ ለሪሰርች ነበር ኢትዮጵያን ተዘዋዝሮ የጎበኙት እንግዲህ ከ52 ጀምሮ የነበረውን ረሃብ እና ድርቅ እርሶም ብዙ የጻፉት አለ ወደዛ ደግሞ እንሂድ ብዬ ነው ለምንድን ነው ጥቁሩ ዮሴፍ የሚሉት መጀመሪያ ዮሴፍ ነጭ መሆኑን አላቀም ነበር በፈርዖኖቹ ዘመን የነበረውን ዮሴፍ ነው እንግዲህ የሚሉት መሰለኝ ሳቸው ይላ እንኳን ምናልባት የበዛ ይሆናል ይሄንን ዮሴፍነቱን ምናልባት እሱም ሌሎችም ጓደኞቻችን
እንደ አብርሃም ደሞዝ አሉላ አባተ እንደዚህ ያሉ ተማሪ የነበረም ያን ጊዜ ታያ ሰፋ እነዚህ ሁሉ ከዛ ከዛ ዮሴፍነት መቃመስ አለባቸው ይካፈላሉ ይመስለኛል። አዎ ሁላችንም በዛ በ65ቱ ዓመተ ምህረት ችጋር ተባብረን አንደኛ መጀመሪያ ችጋሩ በኢትዮጵያም በዓለምም እንዲታወቅ ለማድረግ፣ ሁለተኛ የተራቡት እርዳታ እንዲያገኙ ከኛም ከውጭም እርዳታ እንዲያገኙ በማድረግና ይሄንን በማድረጋችን ነው። እንግዲህ እስቲ እንገሩኝ፣ እንግዲህ ረሃብ ያሰደዳቸው ሰዎች ኮተቤ አካባቢ ሰፈሩ። መጀመሪያ ሄዳችሁ አያያችኋቸው? ትንሽ እርዳታ አረጋችሁ? ከዛ በኋላ እነ ፕሮፌሰር ጌታቸው፣ ዶክተር አብርሃም ደሞዝ፣ ዶክተር አሉላ አባተ ሆነው ወደ ወሎ ሄዱ። ፎቶግራፍ አንስተው ይዘው መጡ። ያንን እርሶ ኤግዚቢሽን አሳዩ አይደል እንዴ ፕሮፌሰር? ልክ ነው። ኤግዚቢሽን ወይ ታየ ጂኦግራፊ ዲፓርትመንት ውስጥ? አዎ ጂኦግራፊ ክፍል ውስጥ ለማታ ተማሪዎች እና ለቀን ተማሪዎችም በተለይ ያሰብነው ኢላማ ያደረግነው የማታ ተማሪዎችን ነው። ወደ ውጭ የሚያወጡት እነሱ ስለሆነ ወሬውን። አዎ እና ዛ ኤግዚቢሽን አደረግን። ወጣ ወደ ውጭ በበነጋታው ያንን ያዩ የዩኒቨርሲቲ ተማሪዎች አንማርም ብለው ሰላማዊ ሰልፍ ወጡ። እዛን ጊዜ ክብር ዘበኛ መጣ እና እንግዲህ ረብሻ ተፈጠረ። ምን ሆነ ከዛ በኋላ? አልወጡም ልጆቹ ከዩኒቨርሲቲ ውስጥ አናስወጡም አላቸው። አገዷቸው፣ እዛው በሩን ዘግተው። ዩኒቨርሲቲ ውስጥ ግን ጮሁ፣ ታወቀ በዓለም ችግሩ። ትንሽ ቆየና ድንብልቢ መጣ። እሱም ዞረና አየ። ቀስ ብሎ ሄዶ ቢቢሲ አወጣው ነገሩን። የመጀመሪያው አልነበረም ይሄ ችጋር፣ ግን ለመታወቅ በዓለም ለመታወቅ የመጀመሪያው ነበረ በኢትዮጵያ 65ቱ። ከዛ ቀደም ብሎ በ51 ነበረ በትግራይ ያልታወቀም። የሞቱት ሰዎች ቁጥር ግን አባውት እኩል ነው። 200,000 ሰው ነው አይደለም የሚባለው በዚህ በ65ቱ? አዎ ብዙ ነው በጣም ትንሹ ግን ብዙ ነው። እንዲህ ሰው እኮ እኔ ለዚህ ለሁለተኛው ለ65ቱ አልሄድኩም ቢኮዝ እዛ በፊት አይቻለሁና። በ51 ግን ሄደዋል። 51 ማ ብቻዬን ነው ሄድኩት። ያን ጊዜ ትግራይ ሄድኩት ብቻዬን ነው በራሴ ነው ይርኩት። እና እሱ ጭንቅላቴ ውስጥ ስላለ ሌላ ልጨመርበት በፍጹም አልፈልኩም። አሁንም አልፈልኩም። እህል ምን ይዘው ነበር ሄዱት? በ51 መጀመሪያ እኔ ለማየት ነው ሄድኩት። ራሴ ለማየት ሄጄ በአውቶቡስ ነው ሄድኩት። በአውቶቡስ እስከ መቀሌ ድረስ፣ ከዛ አዲግራት፣ ከዛ ማን የቁልቁለቱ ላይ ያለው አላማጣ የለም ላያረ ትግራይ። ወደ አክሱም አልሄዱም? አክሱምን ሁሉ አዳርቻለሁ። አክሱም አድዋ ወደ ተከዜ መንገድ ነው። አዎ ተከዜ መንገድ እዛ አቀበቱ ላይ ያለው ከተማ ስለ አዲያቡን ነው አይደለ? የለም አጭ እንዳስላሴ እንዳስላሴ ድረስ ሄጄ በየመንገዱ ላይ የሚታየው የሚሰማው ድምጽ በጣም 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 ጀገን ነበርና ያን ጊዜ ሄጄ ስመለስ እኔም ገንዘቤን ሁሉ
ጨርሼ ወልደያስ ድርስ ኪሴ ውስጥ 7 ብር ነበር። አላ አውቶቡሱን ባከን አዲስ አበባ ስደርስ ለክፈሉ አይ የለውጭ ነው 5 ብር ስጠኛለኝ። ሰጠው 2 ብር ቀረኝ። አንዷን ብር ዘወለ ያደርኩበት ለሆቴል ከፈልኩ ማደሪያ። ከዛ በኋላ ደግሞ ደሴ ሄደና አደረ። አያቸው አንዷ ብር እዛ ማደሪያ ሆነች። እግነቱ እዛ ምንም አልበላሁ። ሰውነቴን ከተከታ ደብረ ሲና ላይ ስንደርስ ለምሳ አውቶቡሱ ቆመ። ሰው ወረደ። እኔም ወረድኩ። ጊዜም በዳብዘው 20 ሳንቲም ያለኝ እርቦኛል፣ ጠምቶኛል፣ ሲጃራ አምሮኛል። ያለኝ 20 ሳንቲም አላም እየተንጎራደድኩ ያቺን 20 ሳንቲም ምን እንደማደርጋት አሰብኩና በህይወቴ 20 ሳንቲም ለማጥፋት እንደዛም ያህል አላሰብኩ። አላ በ10 ሳንቲም ሻይ ገዛውና ብዙ ስኳር ጨመርኩና አብርጄ አንንጀው አድርጌ ተጠጣሁ። በ10 ሳንቲም 2 ሲጃራ ገዛውና ሳኒ ያጨስኩ። አውቶቡስ ላይ ወጣው። አዲስ አበባ ስደርስ እየተንገዳገድኩ ነበር። ሚስቴ መጣ ስትቀበለኝ እሷ ደግፋ ነው መኪና ውስጥ ያስገባች። እና በሆቴል እንደው እንደዛ አይነት ነገር ለማየት አልፈልግም። እንትኔ ውስጥ የተቀረጹ ሰዎች አሉ። እዚያን ጊዜ ነበርና አይወጡም። እውነት ነው። እንዳንድ ጊዜ ይመጡብኛል። እና በዚህ ምክንያት ስለ ችጋር መጻፍ አለብኝ ብዬ ነው ያንን መጻፍ ሩራል ቮልነራቢሊቲ ቱ ፋሚን የሚለውን መጻፍ። እሱን ብዙ ጊዜ ፈጀብኝ። እሱን በስሜት የተጻፈ ነው። እስካሁንም ድረስ ውስጥ ያለ ነው። አልወጣንም ገና ከዛ ቅርብ አልወጣንም። ያሳዝናል። ድርቅ ረሃብ መሆን የለበትም። ድርቅ ረሃብ ሆኖ ሰዎች በዛ መሞት የለባቸውም። ከዛም በኋላ የጻፉት አለ ድራውት ኤንድ ኢትስ ኮንሲኩዌንሰስ የሚለው እርሶ ነው አይደለ ፕሮፌሰር? ነው ወይስ ከዚሁ ጋር የተያያዘ ነው? ይሄ ድራውት ኤንድ ኢትስ ኮንሲኩዌንሰስ የዘንትኑ ላይ ነው የምትይው? የኤግዚቢሽኑ ነው እንደ ኤግዚቢሽኑ አርስት ነው። እሺ እሺ። ሌላው ቅድም አንስቼቦት የነበረው እንደርሶ የኢትዮጵያን ገርጠሪቱን ኢትዮጵያ ጓዳውን ሁሉ የተመለከተ የለም ይላሉ። እርሶም ደግሞ እንደገና ኢትዮጵያን ተዘዋውሬ ስመለከት ከኢትዮጵያ የገጠር ሰዎች ጋር አስተዋወቀኝ ጉዞ ይላሉ። ከዛ በኋላ ልቤና ስሜቴ የገጠር ሆነ ይላሉ። ምንም እንኳን ተወልደው ያደጉት አዲስ አበባ እንዲሁ ወደ ጉለሌ ቢሆንም ወይ እንጦጦ አክቹዋሊ ተወለድኩት 6 ኪሎ ነው። 6 ኪሎ ልጅ ቢሆንም ልቤና ስሜቴ የገጠር ሆነ ይላሉ። ምን ማለት ነው ፕሮፌሰር? አድማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታው የፕሮፌሰር መስፍን ወልደማርያም ነው። የዛሬ የፕሮፌሰር መስፍን ጨዋታ ሁለተኛ ሳምንት ነው። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ እርሶ ዩኒቨርሲቲ መምህር ያሉ ተሹመው ወደ አሁን በደቡብ ክልል ውስጥ በሚገኝ ወደ ከፋው ራጃ ጊሚራ ሄዱ። ያኔ እንደዛ ነበር የሚባለው። አለልኩ
አልሄድኩም። እንግዲህ ምን አይነት ወቀሳ አለባችሁ? በዛን ጊዜ የነበሩት የተማሩ ሰዎች ወደ ገጠር መሄድና ህብረተሰቡን ማገልገል አይፈቅዱም። ለዚህም ምሳሌ ይኸው ፕሮፌሰር መስፍን ይሄዱ ቢባሉ ፈቃደኛ ሆነው አልሄዱም የሚል ወቀሳ ያለበት ይመስለኛል ፕሮፌሰር። እና ይሄ ሆነው ወደ ከፋ የተመደቡት በ1957 ነው። ይሄንን አያይዘው በ1965 እንደገና ወደ ግምብ ሄዱ አስተዳዳሪ ሆነው። በጊዜው የወለጋ ጠቅላይ ግዛት ነበር የሚባለው። ከዚህ በፊት ደግሞ እርሶ በአፍሪካ አዳራሽ የቀድሞ ዩኒቨርሲቲ ተማሪዎች ባዘጋጁት ገጠሪቱ ኢትዮጵያ በሚል ውይይት ላይ በኢትዮጵያ ኃላፊነቱ የተወሰነ የአክሲዮን ማህበር እንጂ መንግስት የለም በማለቱ አዲስ አበባ እንዲለቁ ተደረገ ነው እንዴ? እስቲ ያጫውቱና እንግዲህ ወቀሳው በሁለት በኩል የሚመጣ ይመስለኛል። ከዚህ ከአብዮቱ ጋር በተያያዘ ፕሮፌሰር በመጋቢት ወር ላይ ይመስለኛል ከአብዮቱ እንቅስቃሴዎች አንዱ በደል ደረሰ የተባለበትን ጉዳይ የሚመረምር የመርማሪ ኮሚሽን መቋቋም ነበር። እርሱ የኮሚሽኑ አባል ነበሩ። የተቋቋመው በንጉሱ ወቅት ነው። እንዴት ተቋቋመ? እርሶስ የመጀመሪያዎቹ ውስጥ ነበሩ ወይ ነው ወይንስ የመጀመሪያው ቡድን ሌላ ሁለተኛው ሌላ ነው ወይ? ምክንያቱም የመጀመሪያው ውስጥ አሉ የሚባሉት ውስጥ የእርሶን ስም አላገኘሁም። ምናልባት ወይ ተሳስቼ ሊሆን ይችላል ወይም ያገኘሁት መረጃ ሊሆን ይችላል። ግን ማናው ጥቶት ይሆን የመጀመሪያው? ለነዚህ ጥያቄ የሰጡትን መልስና ሌሎችንም ጨዋታቸውን ይዘንላችሁ እንቀርባለን።